አሁን ኤፕሌን ነው እንዴ ለማሳያል? እስኪ ብዙ ጊዜ ከሰዎች ጋር ሳወራ ፕሌን ትልቁ ሳይንሱ ምክንያቱም አሁን ከብዙ ኢንጂነሮች ጋር ከአሜሪካን ኢንጂነሮች ጋር የተጻፍካቸውን የተለያዩ እንትኖች አይቻለሁ። የሙከራ ችግር የነበረው እንደውም ክንፉ ላይ ነው ሲሉ ነበር እና እስኪ ምሽከረከረውም ክንፍ ነው። እሺ ክንፍ ሲባል ይሄ ብቻ እንዳይመስል እዚህ ጋር ምሽከረከራል። አሁን እቺ ጀት ኢንጂን ስለሆነ ነው እዚህ ውስጥ ነው ያለው ጀት ኢንጂኑ። እሺ ይሄ እዚህ ውስጥ ምሽከረከረውም ክንፍ ነው፣ ይሄም ክንፍ ነው። አዎ ስለዚህ ለምሳሌ አሞራ አንዱን ክንፍ ብትቆርጥበት ያሞራ አንዱን ክንፍ ብትቆርጠው ምንድነው የሚሆነው? መሬት ላይ ይሄዳል ግን አይበርም። ያ ማለት ሳይንስ ያለው ክንፍ ነው። የአይሮፕላኑ ትልቁ ሳይንሱ ያለው እዚህ ውስጥ ነው። ይሄ ክንፉ አሰራሩ ክንፉ ባይኖር ይሄ ፕሌን መኪና ነው። በቃ መኪና ነው። አዎ መሬት ላይ የሚሮጥ ጀት ኢንጂን ያለው መኪና ማለት ነው። ፍጥነት አለው እንጂ አይበርም። ስለዚህ የፕሌን ቴክኖሎጂ ክንፉ ነው ማለት ነው። በቃ ክንፉ ነው ትልቁ ሳይንስ። ኢንጂነሪንግ ስትሬንግዝም የሚያስፈልገው ሳይንስ ያለው እዚህ ውስጥ ነው። ይሄን መስራት ከቻልክ አይሮፕላን መስራት ቻልክ ማለት ነው። ስለዚህ አሁን ከአሜሪካን የላኩል የተለያዩ ባለሙያዎች የሰጡን አስተያየት አይቻለሁ። እነሱ እንደምን ያሉት ትንሽ ዝቅ አለ፣ ትንሽ በግራ በኩል ያለችው ዝቅ ብላለች እና ከፍ አርጋት። ፕላስ ደግሞ እዚህ ውስጥ የሚሽከረከር ያለው ትንሽ አንግሉ ዝቅ ያለ ይመስላልና ከፍ አርጋት ነው። ትላንትና እንደዛ ሲሉኝ የነበረው አይተውት ኢቫሉዌት እያደረጉት ከአሜሪካ ሆኖ እዚህ ጋር ያለው የኔን ቴክኖሎጂ ኢቫሉዌት እያደረጉት ማለት ነው። ስለዚህ አሁን በተባልከው መሰረት እያሻሻልኩ ነው። እያሻሻልክ ነው። ስለዚህ ከአንድ ወር በኋላ የሚኖረው ሙከራ የተሳካ ስለመሆኑ በፐርሰንት ሲቀመጥ ምን ያህል ይሆናል? ከመቶ ፐርሰንት በላይ ነው። ስለ ስኬት ከዛ በላይ ነው። በጣም የሚገርም አንተና ቻይና እኮ እኩል ናቸው። ቻይና ራሷ በቀደም ነው ፕሌን የሰራችው። የሚገርም በ1980 ሞክራው ነበር። ይህን አሁን የሰራችው አይሮፕላን በ1980 ሞክረዋለች እንደ ፈረንጆች አቆጣጠር፣ አልተሳካላትም ያኔ። አሁን ግን አሳካቸው። አሁን ሶስተኛ ሀገር ያረጋታል በዓለም ላይ። አሜሪካ አለ፣ ጀርመንና ፈረንሳይ ኤርባስ እየሰሩ ነው። አሁን ደግሞ ቻይና የሰራችው። ስለዚህ ኢትዮጵያም ቀጣዩዋ ልዕለ ኃያል ሀገር እንድትሆን እፈልጋለሁ ይህን በማምረት ግን አሁን የሲኤንኤኑ ቃለ ምልልስ ላይ ሳይ አስበላሽ መሆን የምትፈልገልና መጨረሻ ላይ ናሳ መግባት ፈልጋለሁ አደርገዋለሁም ይላል። ናሳ ከገባ የአውሮፕላን ፋብሪካው ህልም አይቀጭጭም? አሁን አየህ ገንዘብ የለኝም፣ አሁን ሞራል አለኝ። ወደ ሆላንድ ሄዳለሁ፣ ዲግሪ ይማራለሁ፣ ከዛ ደግሞ ወደ ናሳ እገባለሁ። ናሳ ቢያንስ 6-7 ዓመት ካገለገል ኪሴ ትንሽ ጠርቅም ይላል። ከዛ እመጣለሁ፣ ፋብሪካ ነው አቋቁመዋለሁ። ናሳ መሸጋገሪያ ነው? መሸጋገሪያ ነው። ያንተ እንግዲህ በተለይ እንግሊዝ ሚዲያዎች ላይ ከወጣ በኋላ ብዙ እንግሊዛውያን ነጫጮቹ በተለይ እንዴት አፍሪካ ውስጥ ያለ አንድ ጥቁር ፍሮንት ፔጅ ላይ ታወጣላችሁ፣ ስንት ከዚህ የበለጠ ወይም ደግሞ ለአንድ ጥቁር እንዴት ይሄ ሁሉ ሽፋን ይሰጠዋል የሚል ተቃውሞ ተነስቶ ነበር። አዎ ከፍተኛ ተቃውሞ እንግሊዝ ላይ የዴሊ ቴሌግራፍ ከቨር ፔጅ ላይ ሲወጣ ተደነቁ። ለምን አንድ ጥቁር ከኢትዮጵያ እንዴት ለእኛ አርያ ይሆናል? ለዛውም ሜን በሚለው ሴክሽን ላይ ወንዶች ላይ አርያ ተብሎ እኔ ነኝ የቀረብኩትና በጣም ተደነቁ። ከዛ ግን እንደገና ሌሎች ሚዲያዎች በጣም አራገቡልኝ ከነሱ ውጭ። ስለዚህ እንደውም የቻይና ሳውዝ ቻይና ፖስት ሞርኒንግ ፖስት ይባላል ሳውዝ ቻይና ሆንግ ኮንግ ላይ ኢንተርቪው እያደረኩኝ ምንድነው ያለችኝ ለቻይናውያን ሰኢንን ላይ የታይ ነው ኢንተርቪው ያደረገችኝ ምንድነው ያለችኝ ለቻይናውያን ወጣቶች እጃቸውን አጣጥፎ ቁጭ ላሉ ወጣቶች አይቻልም ብሎ ቁጭ ላሉ ወጣቶች ምን ትመክራል አለች። እና የተቻለኝን ምክር ለገስኩ ማለት ነው። እዚህ ሆኜ ቻይና ላሉ ለማይሰሩት እኔ አሁን አንዳንተ ወጣ ያለ ነገር ብናገር ብዙ ከሰው ጋር ማወራሉ እንደ አንዳንዴ መጠቅ ያለ አይዲያ ሲመጣልኝ ከፍሬንዶቼ ጋር ሳወራ ሰፊ ዛሬ ቃምሽ እንደ ይሉኛል። ለዚህ ነው መጠቅ ያለ ብዙ ነገር ማላፈልቀው እንጂ ብዙ ነገር አለ ጭንቅላቴ ውስጥ። ግን እዚህ ጋር መናገር የምፈልገው አድዋ ላይ እኛ ትልቅ ነበር። አድዋ ላይ ልክ እንደ አውሮፓን ሌላ ሀያል ነበርን እኛ የታሰብን በወቅቱ በማሸነፋችን አውሮፓውያኖች በማሸነፋችን። ማጮው ላይ ግን ተሸነፍን። ያ ሽንፈታችን አይሮፕላን ስላልነበረ ነው። አድዋ ላይ ሁለታችንም እግረኛ ነበር፣ ጣሊያንም እኛም እግረኛ ነን። ጨማጮ ላይ ግን አውሮፕላን ሰርቶ መጣ ጣሊያን። ስለዚህ ኃይል እና የመሬቱን አልነበረም የደፈረን። 7 ወር ሙሉ ይዘነው ነበር ገትረን፣ ግን የአየር ክልላችን ደፈረው። ስለዚህ አውሮፕላን ስላልነበረን ተሸነፍን። ስለዚህ ለኢትዮጵያ የሚያስፈልጋት የአቪዬሽን ሳይንስ ስራውም ጭምር ያስፈልጋል። በተግባር አውሮፕላን ያስፈልጋል። አሁን እንደውም አንዳንዶች ምን አሉ መሰለ፣ ከአንተ ጋር ቃለ ምልልስ ካረኩ በኋላ ሙከራውን መቼ ነው ያልከው አለኝ አንዱ። አሁን ከአንድ ወር በኋላ አልኩት። ቀብሩ ሴት ነው አልገባኝም ስል፣ አይ ልጁ ፕሌን መስራቱን እንጂ ስለ ራሱ ሴፍቲ ያሰበ አይመስለንም እና አንድ ነገር እንዳይሆን ብሎ በቅኔ ለመናገር ነው አሉኝ። አሁን ፕሌኑን እየሰራህ ነው፣ አስነስቶ ስለማሳረፍ እውቀት ከሌለ ሁለቱ አይጋጭም? ይጋጫል። እንደውም ባለፈው ሙከራ ላይ ሰኔ 4 ላይ አንድ ራሴ ላጠፋ ነበር ፐርሰናሊ በፍላጎት፣ ሁለት ደግሞ በፌስቡክ ብዙ መልእክት ሲደርሰ የነበረው የሰንዳፋው ልጅ ውሃ በላው ነፍስን በገነት ያኑራት እንደዚህ የሚሉ መልእክቶች ናቸው። እና ሳያቸው ተመችቶኛል። አሪፍ ናቸው። ላይክ አድርጌያቸዋለሁ። ለምን ገሃነም አልተመኙልኝም። ከሞት በኋላ ራሱ ገነት እንደምትሄድ ካወቅኩ ደስ ይላል። ጉዞዬ ወደ ገነት መሆኑ እነሱ ራሱ ሲነግሩኝ በጣም ተመቸኝ። አሪፍ ነው። ሁለት ላይፍ ሴፍቲ እንደሌለኝ ፓራሹት እንደሌለኝ
እየነገሩኝ ኔጌቲቭ ኮሜንት ወደ ፖዚቲቭ ኮሜንት ማምጣት ይችላል። ጠቃሚ ናቸው እነዛ ኔጌቲቭ ኮሜንቶች በጣም ጠቃሚ ናቸው። ምን ማድረግ እንዳለብኩ እየነገሩኝ ድክመትን እየነገሩኝ ግን አሁን ሁለተኛው ሙከራ አሁን የፍታችን ካንዶር ባለ ቢደረገው ሙከራ ላይ ይሄ ነገር ይደገማል ወይንስ በቂ ሳይንሳዊ እውቀት እያያስከም? አሁንማ ሳይንሳዊ ፕላስ ፕራክቲካል ስኪሉም እየፈጠርኩ ነው። እንዴት? ናሽናል ኤርዌይስ ፕላስ አቢሲኒያ ፍላይት ያን እንትኑ እየሰጡኝ ነው። የበረራ አሁን እኮ በፊት አይሮፕላን ላይ ተሳፍሬ አላውቅ ነበር። አሁን ግን እየተሳፈርኩ ነው። ቢያንስ አየኸው? የአንድ ወር አጭር ስልጠና እየሰጡኝ ነው። ስለዚህ አሁን ፕሌንህን አስነስተህ ስለማሳረፍ ሀሳብ የለም? በትንሹ አስነስቼ አሳርፋታለሁ። ለምን? ያችን ካሮኪን በአፍሪካ የመጀመሪያ ሰው ያደርገኛል። በአቪዬሽን አይሮፕላን በመስራት ፕላስ በማብረር የመጀመሪያ ሰው ያደርገኛል። ያ ደግሞ ለእኔ ትልቅ ኩራት ነው። አገሬን ፕሮሞት ማድረግበት መንገድ ነው። ባለቤት አለች አለች አለች? አዎ። እንዴ ነይ እስኪ ታች እና ያጨብጭቡላ ተባካችሁ። እንዴት ነው የሚገባብህ? ሰላም ነው? እንዴት ነሽ? ደህና ነሽ? እስኪ አረፍ በይ። ብዙ ጊዜ እንዲህ አይነት ሰዎችን ቪዥነሪ እላቸዋለሁ እና ማመን ትንሽ ይከብዳል፣ መግባባትም ትንሽ የሚከብድ ይመስለኛል። እና ከዛ አንጻር ከባልሽ ጋር ያለው መግባባት እስከምን ድረስ ነው? አስፈላሽ ጸባዩ ወጣ ያለ ማለት በቃ ምንድነው፣ አይጨበጥም፣ አይዳሰስም። ልክ እንደዛ ነው። ከዛ ውጭ እሱ የሚናገረው ነገሮች ሁሉ እኔ ሪያሊቲ እውነት አይመስለኝም፣ ስለ እውነት ማለት ነው። ኦልሞስት 2 ዓመት አካባቢ ሊሆነ ነው። ምንድነው እንደዚህ በሚሰራበት ሰዓት ራሱ አላምነው፣ እብድ ነህ ወይ አንተ ያመሃል ወይ ለምን አርፈህ ስራህን አሰራም የሚቀን ገቢ ለምን አታገኝም በህክምናው ነበር የሚለው። ምክንያቱም እውነት አይመስለኝም ሰርቶ እንደዚህ ያሳያል ብዬ እና በቃ እስከዛ ድረስ ነበረ ማለት ኢቭን ስቲል አሁን ራሱ ተጋብተን እንዲህ እንሄዳለን እንዲህ ሲሻስ ምናምን ሞንባሳ ሲል አይ ነገር አይሳካም። ለምሳሌ አሁን ስለ መጋባትና ስለ ጋብቻ እያሰበ ነው፣ ግን የቤት እቃ የለውም። እግዚአብሔር ይመስገን ምንም የለውም። ስለዚህ እንዲህ አይነት ህልሞችን አሁን ጋብቻን ስታስብ የሆነ ነገር መሟላት አለበት ይባላል። እሱ ግን በቃ ሞልቶ አይቶታል ይመስለኛል። ያ እኔ ይህንን አይዲያ ተናግሬያለሁ። ኢቭን በቤት ክራይ እንዴት እንጋባለን ስል እቃ እንኳን የለንም። እንኳን ቤት ክራይ ቤት ሰው እኮ እቃ ሲኖረው ነው ወደ ቤት ክራይ የሚሄደው፣ እኛ ግን እቃም የለን ይላል። እና እሱ እንዴት ነው እንደዚህ የሚሆነው? እኔም ተቀጣሪ እናንተም እንዲህ ነው ማለት ስለ ጊዜ አይ ምንም ማለት አይደለም፣ አንቺ ስለ እቃ ትጨነቂያለሽ፣ እኔ በቃ ኤሮፕላን ኤርክራፍት የሚያክል ነው የሰራው ስለ እቃ ስለ ድስት ማለሱ ፕሌን ላይ እያልኩ እኔ አንቺ ስለ በዋቃ እያወራኝ አትግባቡም ይመስለኛል። እና ግን አንተ ዝም ብዬ ሳስበው አንተ የሚታይ ነገር አለ፣ እሷ ደግሞ ያለው ፊት ለፊት ያለው ነገር አለ ይመስለኛል። አንቺና እኛ መሬት ላይ ነን፣ አንተ ሰማያዊ ፈረስ ላይ ነን። እና የጋብቻው ነገር ፕሌኑ ካረፈ በኋላ ወሳኝ ነው። አዎ፣ ከዛ በኋላ ማረጋለሁ። አሁን እሷ ምንድነው አእምሮዋን ሰፋ አድርጋ ስለማታይ ነው። እኔ እሷን ለማስተዳደር ብቻ አይደለም ይሰራሉ፣ ለብዙ ወጣቶች አርአያ ለመሆን የብዙ የሀገራችን በትልቁ ችግር ለመቅረፍ እየሄድኩ ያለው በትልቁ ችግር ለመቅረፍ ደግሞ ስትሄድ በትልቁ ነው የምታገኘው። ስለዚህ ያንን ለማየት የከበዳት በትንሹ ችግር የምትፈታ ከሆነ በትንሹ የምታገኘው ገንዘብ ነው። በትልቁ ግን ችግርን ለመፍታት ካሰብ በትልቁ ታገኛለህ። ቢሊየነር የሚሆኑት እኮ ከዛ አንጻር ነው። አንተ አሁን ብዙ ገንዘብ የለህም፣ ለምሳሌ ቢሊየነር አይደለህም። ለምን? ችግሩን ለመፍታት ያሰብኩ በትንሹ ስለሆነ ነው። እነ ቢል ጌት ግን በትልቁ ስለሚያስቡ በትልቁ ያገኛሉ። በቀዛት ይዘት ስለዚህ ትልቅ ነገር ተመኝ፣ ቢያንስ ግማሹ ይሳካልሃል ነው ያለው። አይ ግማሽ አይደለም፣ በትልቁ ቡኑን ታገኛለህ። እዚህ ለመድረስ እንግዲህ ከኔ ጋር ቃለ ምልልስ ያደረከው ዝም ብለህ አይደለም፣ የሆነ ነገርም ስላደረክ ነው። እና ማመስገን የምትፈልገው አካል ካለ፣ ምክንያቱም እነዛ ያንተን ምንምነት አይተው ያልናቁ፣ አሁን ግን የሆነ ድሮ ነው በዲ ነበርክ፣ አሁን ሰንበዲ እየሆንክ ነው። ዘፈንም አለለጠ አይደለ እንዴ? ስለዚህ ይመስለኛል እንግዲህ ብዙ ሰዎች በህይወቱ ውስጥ አሉ ብዬ አስባለሁ፣ ማመስገን የምትፈልጋቸው በጣም ብዙ ናቸው እንጂ። በመጀመሪያ ፈጣሪን አመሰግናለሁ፣ እግዚአብሔርን ማመስገን እፈልጋለሁ፣ እሱን ለዚህ ያበቃኝ። ከዛ ውጭ ቤተሰቤን አመሰግናለሁ፣ እሷንም አመሰግናለሁ፣ ሰብለንም። ራሴን በጣም በትልቁ ማመስገን ፈልገው ራሴን ነው። እኔ ስለሆንኩ ነው ይህን የሰራሁት። ብዙ ኮሚትመንት የሚጠይቅ ስራ ነው፣ ብዙ አፕ ኤንድ ዳውን አለበት ይህን ለመስራት እና ራሴን በጣም አመሰግናለሁ። ከዛ ውጭ በቴክኒካልም በፋይናንሻልም የደገፉኝ አሉ። ናሽናል አቪዬሽን ኮሌጅ ማመስገን ፈልጋለሁ፣ እንዲሁም እህት ኩባንያ ናሽናል ኤርዌይስ ማመስገን ፈልጋለሁ። የ27 መኪና አስመጪ ሽያጭና ክራይን ማመስገን ፈልጋለሁ። አቢሲኒያ ፍላይት ማመስገን ፈልጋለሁ። ኢትዮ ቴሌኮም በገንዘብ ደግፎኛል ለሁለተኛ ሙከራ፣ እሱንም ማመስገን ፈልጋለሁ። የኢትዮጵያ መንግስት ማመስገን ፈልጋለሁ። የኢትዮጵያ ህዝብንም እንዲሁ ማመስገን ፈልጋለሁ። ሁሉንም ሚዲያ ማመስገን ፈልጋለሁ። አንተንም በጣም ማመስገን ፈልጋለሁ። አሁን ምልስ እስኪ ተመልካቾችንም መጋበዝ መቼ ነው? ህዳር መጨረሻ ላይ ከውጭ የሚመጡ
ህዳር 28 አካባቢ የሚሆነው ግን ሳምንት ሲቀረው ነው በትክክል ማሳወቅ የሚቻል። ለምን ከውጭ የሚመጡ ፈረንጆች አሉ፣ ጋዜጠኞች ከጀርመን የሚመጡ አሉ፣ የቴሌቪዥን እና የመጽሔት አዘጋጆች አሉ፣ ሲኤንኤን አለ፣ ሲሲቲቪ አለ፣ ጅንዋ አለ፣ የሀገር ውስጥ ሚዲያ ሁሉም አሉ። ስለዚህ በዛ መሀል ምንድነው የፈለጉት? አይሮፕላኗን አስነስቶ ማሳረፍ ብቻ ሳይሆን የኢትዮጵያን ኢሜጅ በሚቀይር መልክ በዓለም አቀፍ የኢትዮጵያን ኢሜጅ ከፍ ሊያደርግ በሚችል ሁኔታ የአፍሪካን ኢሜጅ በሚቀይር ሁኔታ መስራት ፈልጋለሁ። ያ ኢቬንቱ ፕሮጀክት ያ ሴሬሞኒ እንደዛ መሆን አለበት ብዬ ስላሰብኩ ነው። የኢትዮጵያን ገጽታ ግንባታ ላይ መስራት ፈልጋለሁ። በዚህ አጋጣሚ ግን ለዛ ኢቨንት ስፖንሰር ማድረግ የሚፈልጉ ድርጅቶች፣ ግለሰቦች ካሉ እድሉን ልስጥና ለምን ማንኛውም አይነት ፕሮዳክት ማንኛውም አይነት የኢትዮጵያ ውስጥ ምርት በዓለም አቀፍ ማስተዋወቅ ፈልጋለሁ። ለምን አሁን እድሉ አለኝ። በትንሹም ስፖንሰር ያደረገ በትልቁም ያደረገ ማስተዋወቅ ፈልጋለሁ። ያው እንግዲህ የሰይፉ በኢቢኤስ እንግዲህ አሁን ቀደም ብለዋል እኮ ተሳክቷል ብለሃል። ህልምህ ረጅም ነው። ምናልባት አሁን ጊዜያዊ ነው የተሳካው እንጂ እስከ ቦይንግ የመሄድ ሀሳብ አለህና እሱም እውን ሆኖ እኔን ደግሞ በትንሽ እኮ አላለምም ከአንተ አውሮፕላን ፋብሪካ ፕሌን ለመግዛት ያብቃኝ ደረስ እኮ ነው። አመሰግናለሁ። እባካችሁ አመስግናችሁ።